ክብሯን የኢትዮጵያ አድማጮቻችን ሰላምታችን ከያላችሁበት ይድረሳችሁ ያልን ለዛሬ ህዳር 9 2013 ዓመተ ምህረት ከተለያዩ የመረጃ ምንጮች ያገኘናቸውን ዘገባዎች ይዘንላችሁ ቀርበናል። እስከመጨረሻው እንድትከታተሉን ጋብዝናችሁ። የፌደራል ፖሊስ ኮሚሽን ያገር ክደት ወንጀል በፈጸሙ 76 ጄነራል መኮንኖች ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ላይ የሚያዣ ትዛዝ እንደወጣባቸው መግለጫ አውጥቷል። መግለጫውን እንደሚከተለው እናቀርባለን። በትግራይ ክልል በሚገኝ በአገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም አገር የማፍረስ ሴራ አቅደው ሲንቀሳቀሱ የነበሩና ያገር ክደት ወንጀል የፈጸሙ የጁንታው ህዋት ወንበዴ ቡድን የበላይ የሥራ ኃላፊዎችን አድኖ ለህግ ለማቅረብ ከሳምንት በፊት ማለትም ህዳር 3 2013 ዓመተ ምህረት የፍርድ ቤት ትዛዝ እንደወጣባቸው መገለጹ ይታወቃል። በተመሳሳይ ከጁንታው የህዋት ቡድን አባላት ጋር እየተገናኙ አገር በማፍረስ ሥራውስ በመሳተፍ ያገር ክደት ወንጀል በፈጸሙ ያገር መከላከያ ሰራዊት ጄነራል መኮንኖች ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች እንዲሁም በፖሊስ አመራሮች ላይ የፍርድ ቤት የሚያዣ ትዛዝ እንደወጣባቸው ያስታወሰው የፌደራል ፖሊስ ኮሚሽን መግለጫ ከጁንታው የህዋት የጥፋት ቡድን አገር የማተራመስና የማፍረስ ሥራ አጃቸውን ባስገቡና በአገር ክደት ወንጀል የተሳተፉ ሌሎች ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ሥራው ተጠናክሮ መቀጠሉንም ኮሚሽኑ ገልጿል። በዚሁ መሰረት በአገር መከላከያ ሰራዊት በስራ ላይ ያሉና በጥረታ የተሰናበቱ ጄነራል መኮንኖች ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች የተጣለባቸውን ህዝባዊና ሀገራዊ አደራ ኃላፊነት ወደ ጎን በመተውና የጁንታው የህዋት ቡድን የሴራ አካል በመሆን ያገር ክደት ወንጀል የፈጸሙ ተጠርጣሪዎችን አድኖ ለህግ ለማቅረብ የፍርድ ቤት የሚያዣ ትዛዝ እንደወጣባቸው የፌደራል ፖሊስ ኮሚሽን መግለጽ ይወዳል። ያገር ህልውናን አደጋ ላይ በመጣልና ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ ወንጀል ውስጥ በመሳተፍ የሚፈለጉትና የፍርድ ቤት የሚያዣ ትዛዝ ይወጣባቸው በስራ ላይ ያሉና በጡረታ የተሰናበቱ ያገር መከላከያ ሰራዊት ጄነራል መኮንኖች ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶችን ስም ዝርዝር ማውጥቷል። ስም ዝርዝራቸውን በፌስቡክ ገጻችን ላይ እናሰፍርላችኋለን። ስማቸው የተዘረዘረው ጄነራል መኮንኖች ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች ከአገር መከላከያ ሰራዊት እሴቶች መካከል ከራስ በፊት ለህዝብና ለሀገር ጥቅም የሚውል ወደ ጎን በመተው የወንበዴው ጁንታ ህዋት የጥፋት ቡድን የሴራ አካል በመሆን በወንጀል የሚፈለጉ መሆናቸውን ፌደራል ፖሊስ ኮሚሽን በመግለጫው አስታውቋል። በመሆኑም መላው የሀገራችን ህዝቦች በተለይ ደግሞ የትግራይ ህዝብ የክልሉ ልዩ ኃይል አባላትና ሚሊሻዎች እንዲሁም የሀገር መከላከያ ሰራዊት የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን የጁንታው የህዋት የጥፋት ቡድን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ጥረት በእያላችሁበት የድርሻችሁን እንድትወጡ ኮሚሽኑ ጥሪ እያቀረበ በቀጣይም በጁንታው የህዋት የጥፋት ቡድን አገር የማተራመስና የማፍረስ ሴራ እንዲሁም በአገር ክደት ወንጀል የተሳተፉትንና በየትኛውም የኃላፊነት ደረጃና መዋቅር ላይ ያሉ ተጠርጣሪዎችን ተከታትሎ በህግ ተጠያቂ እንዲሆኑ የማድረግ ስራውም ሆነ በጉዳዩ ዙሪያ ተከታታይ መረጃዎችን በመገናኛ ብዙሃን በኩል ለህብረተሰቡ ይፋ የማድረጉ ሂደት ተጠናክሮ እንደሚቀጥል የፌደራል ፖሊስ ኮሚሽን መግለጹ በምዕራብ ወለጋ 142 የኦነግ ሸኔ ታጣቂዎች ላይ እርምጃ መወሰዱን የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ አስታወቁ። የኦሮሚያ ልዩ ኃይል በወሰደው እርምጃ 48 የኦነግ ሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን በህብረተሰብ ውስጥ ከተበታተኑ በኋላ 64 የቡድኑ ታጣቂዎች በቁጥጥር ስር መዋላቸውንም ገልጸዋል። ኮሚሽነሩ አያይዘው ባለፉት 2 ሳምንታት ለኦነግ ሸኔ አባላት ድጋፍ ሲያደርጉ የነበሩ 1341 ሰዎች በቁጥጥር ስር መዋላቸውንም ተናግረዋል። ከዚህ 104ቱ የህዋት አባላት መሆናቸውን ነው የተናገሩት። ዶክተር ደብረጽዮን ገብረሚካኤል በሰጡት መግለጫ ራያና ሽሬ በኢትዮጵያ መከላከያ ሰራዊት መያዛቸውን አረጋግጠዋል። ዶክተር ደብረጽዮን ገብረሚካኤል በውጊያው መገፋፋት እንዳለ ድሮም እናውቃለን አሁንም ገጥሞናል ትላንት ጣላት ወደ ራያና ሽሬ ገብቷል
ትግሉ አሁንም ቀጣይ ነው ገና ነው ውጊያ ውስጥነን መገፋፋት እንዳለ ይታያል ከነ ሙሉ አቅማችን ሆነን ነው አሁንም እየገጠም ነው ያለ ነው ብሏል ጦርነቱ ከተጀመረ ጊዜ ጀምሮ የህዝብ መፈናቀል መከሰቱ በተለይ በትግራይ ህዝብ ላይ ከባድ ችግር መድረሱን አንስተዋል ከትግራይ ክልል ጋር እየተዋጉ ያሉ ኃይሎች በድሮን ጭምር ጉዳት እያደረሱ ነው ብሏል መንግስታቸው ሁሉን አቀፍ ትግል ማድረጉን እንደሚቀጥል በመግለጫቸው ገልጿል በሌላ በኩል ከትላንት በስቲያ የአውሮፕላን ጥቃት ያስተናገደችው መቀለ ትላንት እናና ዛሬ መረጋጋት ይታይባታል ሁሉም የግልና የመንግስት ባንኮች ተከፍተዋል የነዳጅ ጥረት በመኖሩ የተሽከርካሪዎች እንቅስቃሴ መቀነስ ጀምሯል የስልክና የኢንተርኔት ግልጋሎቶችም እንደተቋረጡ ናቸው በሌላ በኩል ጄነራል ብርሃኑ ጁላ ህዝቡ ጦርነቱ በጊዜ እንዲቋጭ ይፈልጋል ብለዋል የTPLF ወንጀለኛው ቡድን ህዝቡን በነቂስ ሰራዊታችንን ካለፈ በኋላ በጀርባው እንዲወጋ ሰርቶና ተዘጋጅቶ ነበር ይህ ሳይሳካለት ቀርቷል ህዝቡ ከሰራዊታችን ጋር ወግኗል እስከዛሬ ከሰራዊታችን ጀርባ ወይም ከሰራዊታችን ጎን የተኮሰ የትግራይ ማህበረሰብ የለም ውጊያው ቶሎ ወይም በፍጥነት እንዲያልቅለት ይፈልጋል ቶሎ ብሎ ወደ ሰላማዊ ኑሮ ለመመለስ ከፍተኛ ጉጉት አለው ይህ አንዱ በጦርነቱ ውስጥ የታየ ክስተት ነው ሌላው ደግሞ ህዝቡ ለሰራዊቱ መረጃ እየሰጠ ነው ጠላት ከባድ መሳሪያዎች የት ነው ያስቀመጠው ከየት ነው የሚተኩሰው ወዴት ነው የሸሸው ወዴት ነው ከፍተኛ ኃይል ያለው ወዴት ነው የማስመሰል ኃይል ያለው የሚለውን ለሰራዊቱ መረጃ በመስጠት ሰራዊቱን እየደገፈ ወደ መሃል ትግራይ እንዲገባ ድጋፍ እየሰጠ ነው ብለዋል በአፍሪካ ውጤታማ ባሎነ የኃይል አጠቃቀም 600 ሺህ ሴቶችና ህጻናት ለህልፈተ ህይወት ይዳረጋሉ ተባለ በአፍሪካ ውጤታማ ባሎነ የኃይል ምንጭ አጠቃቀም የተነሳ 600 ሺህ የሚጠጉ ሴቶችና ህጻናት በየአመቱ ለህልፈተ ህይወት እንደሚዳረጉ ተነገረ በአፍሪካ ህብረት ኮሚሽን የመሰረተ ልማትና ኢነርጂ ኮሚሽነር የሆኑት ዶክተር አማኒ አቡ ዘይድ በዌቢናር በተዘጋጀው የምስራቅ አፍሪካ የኃይል ተቆጣጣሪዎች ማህበር ውይይት ላይ እንደገለጹት በአሁን ወቅት 600 ሚሊዮን አፍሪካውያን የኤሌክትሪክ ኃይል አያገኙም። ዓለም የተለያዩ የኃይል አማራጮችን እየተጠቀመች ባለችበት 21ኛው ክፍለ ዘመን 800 ሺህ አፍሪካውያን ግን ንጹህ የኃይል ምንጭ የሚያገኙበት ምንም አይነት እድል እንደሌለ ነው ኮሚሽነሩ አስረድቱት። በዚህም በከሰልና ማገዶ እንጨት ጥገኛ ሆኖ ኑሯቸውን እየገፉ እንደሚገኙም ገልጸዋል። የችግሩ ዋነኛ ተጋላጭ የሆኑት ሴቶችና ህጻናት ደግሞ ለሞት እየተዳረጉ እንደሚገኙ አስረድተዋል። በየአመቱ 600 ሺህ የሚሆኑ ህይወታቸውን ያጣሉም ብለዋል። ሁኔታው መንግስታትና የልማት አጋር በኃይል ሴክተሩ ላይ ፈጣን እርምጃ እንዲወስዱና የሟቾቹን ቁጥር እንዲገቱ የሚያስገድድ እንደሆነም አመልክተዋል። ችግሩን ለመፍታት የሴቶችን ኢኮኖሚያዊ አቅም ማሳደግ በስራ እድል ፈጠራ ማሳተፍ እንደሚገባም ጠቁመዋል። በሳይንስ በቴክኖሎጂና በኢንጂነሪንግ መስኮች የሴቶችን የሙያ ክህሎት ማሳደግ በዋናነት ሊከናወን እንደሚገባ ኮሚሽነሯ መግለጻቸውን ዴይሊ ኔሽን ነው የዘገበው። የኢትዮጵያ ስታርማቾቻችን ለሰዓቱ ያዝንላችሁ ዘገባዎች እስካሁን ነበር። ጊዜያችሁን ሰጣችሁ ስላዳመጣችሁን በእጅጉና መሰግናለን። ከሰዓታት በኋላ በተለያየ ዝግጅት እስክናገኛችሁ ድረስ በየጊዜው የምንለቃቸውን ቪዲዮዎች በቶሎ ያገኙ። ሰብስክራይብ ማድረግና ደውሉን እንድትጫኑ ለማስታወስ ነው። ስለዚህ ለኢትዮጵያችን ሰላምና ብልጽግና ለህዝባችን ደግሞ ፍቅርና አንድነትን ፈጣሪ ሰጠልን በመለመን ነው።